ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች፣ እነሆ ከታማኝና ውስጣዊ የመረጃ ምንጮች ደረሱንን ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን ይዘን ቀርበናል። ወቅታዊ መረጃዎቻችንን ለመከታተል ያመቻችሁ ዘንድ ላይክ እና ሰብስክራይብ በማድረግ ቪዲዮውን ጀምሩ። ዋና ዋና ዜናዎቹን አስቀድመን እንጠቁማችሁ። የህወሓት ቀጣይ ቅዶች ተጋለጡ። መንግስት ይበልጥ የመወጠር ችግር እንዲገጥመው መስራትና የተሻለ ቀዳዳ እስኪገኝ ማድፈጥ ዋነኛ ስትራቴጂያቸው መሆኑን ተውታል። ቀዳሚው መረጃችን ነው፣ በዝርዝር እንመለከታለን። የሶማሊያው ፕሬዝዳንት ኢትዮጵያን በአፍሪካ ህብረት ስብሰባ ላይ ሊከሱ መሆኑ ተሰማ። በሌላ ዜና ደግሞ አሜሪካ የሶማሊያ ወታደሮችን ለማሰልጠን መስማማቷም ተነግሯል። ዝርዝር ይዘናል። እጅ የሰጠው የሸኒ ከፍተኛ አመራር የሽብር ቡድኑን ሚስጥር አወጣ። በትላንትናው ዕለት መከላከያ ሰራዊት 4 የሸኒ ዋና ዋና አመራሮችን መግደሉን አስተውቋል። ዝርዝር ይኖረናል። የአፍሪካ መሪዎች በአዲስ አበባ ቆይታቸው ለአልጋ ብቻ ወደ 80 ሚሊዮን ብር እንደሚያወጡ ተነገረ። አብዛኛው የአፍሪካ ህብረት የመሪዎች ጉባኤ ተሳታፊ የሀገራት መሪዎች ወደ አዲስ አበባ በመግባት ላይ መሆናቸውም ታውቋል። ዝርዝር መረጃዎችን ይዘናል፣ አብራችሁን ቆዩ። የሸኔ ከፍተኛ አመራር እጅ ሰጠም። በትላንትናው ዕለት ደግሞ መከላከያ ሰራዊት 4 የሸኔ ዋና ዋና አመራሮችን መግደሉን አስታውቋል። በትላንትናው ዕለት መከላከያ ሰራዊት 4 የሸኔ ዋና ዋና አመራሮችን መግደሉንና መገናኛ ሬዲዮኖችን ጨምሮ በርካታ የጦር መሳሪያና ተተኳሽ በቁጥጥር ስር እንደዋለ ማስተዋወቁ ይታወሳል። በቄለም ወለጋ ዞን ጊዳማ ወረዳ ቄለም ግራይ ኳሶንና አቦቴ አካባቢ የሸኔ ሽብር ቡድን ላይ በተሰነዘረ ማጥቃት ጃል አብዲ፣ ጃል ጉርሜሳ፣ ጃል በዳሳ፣ ጃል ገመቹ የተባሉ 4 ዋና ዋና አመራሮቹ መገደላቸውንና የሽብር ቡድኑ የመገናኛ ሬዲዮ መሳሪያና ተተኳሽ በመማረክ አቅሙን ማንኩታኩት እንደተቻለ መግለጹም ይታወቃል። ዛሬ ደግሞ በመስራቅ ጉጂና አካባቢው ሲንቀሳቀስ የነበረው የኦነግ ሸኔ ቡድን ላይ ሰራዊቱ እየወሰደ በሚገኘው የተቀናጀ ወታደራዊ እርምጃም የቡድኑ ከፍተኛ አመራሮች እጃቸውን እየሰጡ እንደሚገኙ የክፍለ ጦር ዋና አዛዥ ሌተናንት ኮሎኔል ገብሬ ጋሞ ገልጸዋል። ሰራዊቱ በሳቦሩና ዳዋ በሚባሉ አካባቢዎች በጠላት ላይ በወሰደው እርምጃም ከፍተኛ ድል መቀዳጀቱን ገልጸው የሰራዊቱን ብርቱ ክንድ መቋቋም ያቃተው የቡድኑ ታጣቂ ላይ ተጽዕኖ መፍጠር በመቻሉ በምስራቅ ጉጂ ዞን የኦነግ ሸኔ ሎጂስቲክና የፖለቲካ ዘርፍ ኃላፊ የሆነው ገመድ አድጎ ወይም ሎንግ በሚባል ቅጽል ስሙ የሚታወቀው የቡድኑ አመራር ለሰራዊቱ እጁን መስጠቱ ታውቋል። ለሰራዊቱ እጁን የሰጠውና በጉጂ ዞን የኦነግ ሸኔ ሎጂስቲክና የፖለቲካ ዘርፍ ኃላፊ የነበረው ገመድ አድጎ ምንም ዓላማ በሌለውና ህዝብን በሚጎዳ ተግባር ላይ መሳተፉ ምንም ጥቅም የሌለው መሆኑን ገልጸው ያለምንም ትርጉም ህዝብን መበደል እንደማያዋጣ በማመን ለሰራዊቱ እጁን እንደሰጠ ተናግሯል። ከ1987 ዓ.ም ጀምሮ የሽብር ቡድኑን እንደተቀላቀለ የሚናገረው የቡድኑ ከፍተኛ አመራር ላለፉት በርካታ ዓመታት ህዝቡን በማሰቃየትና በመዝረፍ ላይ የተሰማራው ኦነግ ሸኔ በሰራዊቱ በተወሰደበት እርምጃ እየተበታተነና አመራሩም ጭምር በሐሳብ እየተፈረካከሰ እንደሚገኝ የገለጸ ሲሆን ቡድኑ አሁን ላይ ህዝብን ከመጨፍጨፍ ውጪ ምንም ዓላማ ስለሌለው እጁን እንደሰጠ ተናግሮ በየጫካው ተበትነው የሚገኙ ርዝራዥ የቡድኑ ታጣቂዎች ለሰራዊቱ እጃቸውን በመስጠት ወደ ሰላማዊ ህይወታቸው እንዲመለሱ ጥሪውን አቅርቧል። የአፍሪካ መሪዎች በአዲስ አበባ ቆይታቸው ለአልጋ ብቻ ወደ 80 ሚሊዮን ብር እንደሚያወጡ ተነገረም። አብዛኛው የአፍሪካ ህብረት የመሪዎች ጉባኤ ተሳታፊ የሀገራት መሪዎች ወደ አዲስ አበባ በመግባት ላይ መሆናቸውም ታውቋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ በዛሬው ዕለት በሰጡት መግለጫ የአፍሪካ ህብረት 44ኛው የሥራ አስፈጻሚ ሚኒስትሮች መደበኛ ስብሰባ የካቲት 6 እና 7 መካሄዱንና በጉባኤው ላይ ኢትዮጵያ አማርኛ የአፍሪካ ህብረት ተጨማሪ የሥራ ቋንቋ እንዲሆን ጥያቄ ማቅረቧን ገልጸዋል።
በመግለጫው 37ኛው የአፍሪካ ህብረት የመሪዎች ጉባኤ የካቲት 9 እና 10 ወይም ቀዳሜና እሁድ የሚካሄድ መሆኑንና በህብረቱ የመሪዎቹ ጉባኤ ላይ 49 ሀገራት እንደሚሳተፉ ያስታወቁ ሲሆን ከእነዚህ ሀገራት ውስጥ 30 ሀገራት በፕሬዝደንቶቻቸው 5 ሀገራት ደግሞ በምክትል ፕሬዝደንቶቻቸው እንደሚሳተፉና አብዛኛው የአፍሪካ ህብረት የመሪዎች ጉባኤ ተሳታፊ ሀገራት መሪዎቻቸው ወደ አዲስ አበባ በመግባት ላይ መሆናቸውም ተገልጿል። የኮሙኒኬሽን አገልግሎቱ በህብረቱ ጉባኤ ላይ ከአፍሪካ ውጪ የሚገኙ የስድስት ሀገራት መሪዎች ጉባኤው ላይ እንደሚሳተፉና እስካሁን የብራዚሉ ፕሬዝዳንት ሉላ ዳ ሲልቫ አዲስ አበባ መግባታቸውን አስታውቋል። ሚኒስትር ዴታዋ የተባበሩት መንግስታት ድርጅትን ጨምሮ 13 የዓለም አቀፍ ተቋማት መሪዎችም ጉባኤው ላይ እንደሚሳተፉ ይጠበቃል ብለዋል። የመዲናዋ ነዋሪዎች ጉባኤው አልቆ እንግዶች ወደ ሀገራቸው እስኪመለሱ ድረስ በተለመደው ኢትዮጵያዊ ጨዋነት ከጸጥታ አካላት ጋር እንዲተባበሩ የጠየቁ ሲሆን የመሪዎቹ የዘንድሮ ጉባኤ ዋነኛ ጭብጥ ትምህርት ላይ ያተኮረ መሆኑን አስተዋውቀዋል። ይህ በእንዲህ እንዳለ የአፍሪካ ህብረት ለሀገራችን ከፍተኛ ገቢ እንደሚያስገኝ እየተነገረ ሲሆን የአፍሪካ መሪዎች በአዲስ አበባ ቆይታቸው ወደ 80 ሚሊዮን ብር የሚጠጋ ወጪ ለአልጋ ብቻ እንደሚያወጡ ተሰምቷል። የሀገራት መሪዎች በአማካኝ ለአራት ቀን የሚቆዩ ሲሆን በዚህ ቆይታቸው ለፕሬዝዳንሻል ሩም ለአንድ ቀን አዳር ብቻ ከ350 ሺህ እስከ 400 ሺህ ድረስ እንደሚያወጡም ተነግሯል። ይህ ወጪ ለአልጋ ብቻ መሆኑንና ሌሎች ወጪዎች እንዲሁም ከእነርሱ ጋር አብረው የሚመጡ የልዑካን ቡድን ወጪን ሳይጨምር መሆኑም ታውቋል። የህወሓት ቀጣይ ቅዶች ተጋለጡም። መንግስት ይበልጥ የመወጠር ችግር እንዲገጥመው መስራትና የተሻለ ቀዳዳ እስከሚገኝ ድረስ ማድፈጥ ዋነኛ ስትራቴጂያቸው መሆኑም ታውቋል። ህወሓት ለወራት ካካሄደው ስብሰባ በኋላ በምን ጉዳዮች ላይ እንደተወያዩና ወደፊት ምን ለማድረግ እንዳቀዱ ለመረጃው ቅርበት ያላቸው ምንጮች አጋለጡም። ለህወሓት ከፍተኛ አመራሮች ቅርበት ያላቸው ምንጮች ባወጡት መረጃ ህወሓት ካካሄደው ረጅም ስብሰባ በኋላ ፍላጎታቸውን ለማስፈጸም ስትራቴጂ ነድፈው እየተንቀሳቀሱ መሆኑን ባወጡት መረጃ አጋልጠዋል። ምንጮቹ እንደገለጹት ህወሓት አሁን ላይ ለመተግበር ያቀደው ሰራዊቱን ትጥቅ በማስፈታት በፕሪቶሪያ ስምምነት መሰረት ወደ መደበኛ ህይወት ለመመለስ ዝግጁ ነን፣ ግን የመንግስትና አጋሮች ድጋፍ አንሷል፣ አምጡ እያሉ ጊዜ መግዛት፣ በቀጣይም ለሚኖር ግጭት በቂ ሀብት ማከማቸትና የፕሪቶሪያ ስምምነት አልተተገበረም፣ መንግስት ስምምነቱን በተሟላ ሁኔታ አልተገበረም በማለት በቀጣይነት በመጮ ትጥቅ መፍታቱን ለማዘግየት ጊዜ መግዣ ነው ብለዋል። መንግስት በግጭቶችና በኢኮኖሚ በሚፈጠር ውጥረት ለረጅም ጊዜ ስለማይቀጥል በሀገር ውስጥ አጋሮች እያበጁ መዝለቅ ሌላኛው የህወሓት እቅድ መሆኑን የገለጹት ምንጮቹ ሻቢያ በፊትም ወደፊትም ዋናው የትግራይ ጠላት ቢሆንም ከመንግስት ጋር በገባው መቃቀር ምክንያት ከህወሓት ጋር በታክቲካዊ ትብብር ለመስራት ፈቃደኛ ስለሚሆን የተቻለውን ያህል ለመጠቀም ማቀዱን ጠቁመዋል። በፕሪቶሪያው ስምምነት የይገባኛል ጥያቄ ያለባቸው ስፍራዎች ጉዳይ የሚፈታበት አግባብ ግልጽ ቢሆንም ህወሓት ህዝበ ውሳኔ የሚካሄደው ተፈናቃይ ተመልሶና ህዝቡ በነጻነት ከሁሉም ክልሎች ተጽዕኖ ነጻ ሆኖ ጊዜያዊ አመራር ተመርጦ የልማትና የአስተዳደር ስራው በፌዴራል ድጋፍ ቀጥሎ በሁለቱ ክልሎች ይበልጥ መተማመን ተፈጥሮ የሰላም ኮንፈረንስ ከተካሄደ በኋላ በማለት ጉዳዩን በማሳቀልና ህዝቡም ቅሬታውን እንዳይለቅ በማድረግ ከጠንካራ ህወሓት ውጪ መንገድ የለም ብሎ እንዲያስብ ማስገደድና መንግስት በአንድ በኩል ከአማራ ታጣቂዎችና ከሸኔ ጋር በሚያደርገው ህግ የማስከበር እንቅስቃሴ ጉልበቱ ይዝላል፣ እንዲሁም መንግስት ይበልጥ የመወጠር ችግር ስለሚገጥመው የተሻለ ቀዳዳ እስከሚገኝ ማድፈጥን ዋነኛ ስትራቴጂ አድርገው እየተንቀሳቀሱ መሆኑን አጋልጠዋል። አሁን ላይ እስከዚያው ድረስ አንድ ጊዜ ሚሊሻ በመላክ ሰራዊቱ አይደለም እያሉ ሌላ ጊዜ ወፈፍ ያደረገው ጀነራል ነው በማለት ትናንሽ ትንኩሳዎችን በማድረግ መንግስትን ማለማመድ አቅዷል ያሉት ምንጮቹ ህወሓት መንግስት ምን ያህል እንደሚታገስ ማረጋገጥ ስራቸው ለማድረግ ተስማምተዋል ብለዋል። ይህ በእንዲህ እንዳለ ሮብ ዕለት ከቀኑ 10 ሰዓት አካባቢ በራያ መሆኒ በኩል የመጣው ከአርሚ 24 44 እና 43 የተውጣጣ ታጣቂ በአላማጣ ባላ የማሩ ቀበሌ እንዲሁም ጨርጨር ወይም ዶዶታ ላይ ትንኮሳ መፈጸሙን ዘግበን የነበረ ሲሆን ከዚህ በፊት የህወሓቱ አያቶላ በመባል የሚታወቀው አቶ ስብሃት ነጋ የፕሪቶሪያው ስምምነት ጊዜ መግዣ ነው ማለታቸው የሚታወስ ጉዳይ ነው። የሶማሊያው ፕሬዝዳንት ኢትዮጵያን በአፍሪካ ህብረት ላይ ሊከሱ እንደሆነ ተሰማም።
በሌላ ዜና አሜሪካ የሶማሊያ ወታደሮችን ለማሰልጠን መስማማቷም ተሰምቷል። የአፍሪካ ህብረት የመሪዎች ጉባኤ ተሳታፊ የሀገራት መሪዎች ወደ አዲስ አበባ በመግባት ላይ ሲሆኑ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድም አዲስ አበባ መግባታቸው ታውቋል። የሶማሊያው ፕሬዝዳንት አዲስ አበባ የገቡት ኢትዮጵያ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር በተፈራረመችው የመግባቢያ ሰነድ ምክንያት በሁለቱ ሀገራት መካከል ውዝግብ ከተፈጠረ በኋላ ለመጀመሪያ ጊዜ ነው። ፕሬዝዳንቱ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የገንዘብ ሚኒስትሩ አቶ አህመድ ሺዴና የውጭ ጉዳይ ሚኒስትር ዴታዋ ብርቱካን አያኑ አቀባበል እንዳደረጉላቸው የኢትዮጵያ የውጭ ጉዳይ ሚኒስትር አስታውቋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጽህፈት ቤታቸው ዛሬ ረፋድ ላይ ባወጣው መግለጫም ፕሬዝዳንት ሐሰን በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መገናኘትም ሆነ መወያየት እንደማይፈልጉ ያሳወቀ ሲሆን በጉባኤው ላይ ንግግር እንደሚያደርጉና በንግግራቸውም ኢትዮጵያን ለመክሰስ ማቀዳቸውን አስታውቋል። ኢትዮጵያ የባህር በር ለማግኘትና በመላሹ ለሶማሊላንድ የአገርነት ዕውቅና ለመስጠት ስምምነት መፈራረሟ ሉዓላዊነቷን የሚጻረር መሆኑን በመግለጽ ሶማሊያ ተቃውሞዋን ለአፍሪካ ህብረትና ለተባበሩት መንግስታት ስታቀርብ ብትቆይም ተደራደሩበት ከማለት ውጪ ያገኘችው ምላሽ እንደሌለ ይታወቃል። ይበንዲ እንዳለ ደግሞ አሜሪካ የሶማሊያን ወታደሮች ለማሰልጠን የመግባቢያ ሰነድ መፈራረማቸው ተሰምቷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድና የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፒን ጨምሮ የሁለቱም ወገኖች ከፍተኛ ባለስልጣናት በዋና ከተማዋ ሞቃዲሾ በፊርማው ስነ ስርዓት ላይ ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ውስጥ ቀርበው ባደረጉት ንግግር መንግስታቸው ከሶማሊያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌለው ገልጸው በስም ያልጠቀሷቸው ኃይሎች ኢትዮጵያን ከሶማሊያ ጋር ለማጋጨት እየሰሩ ነው ሲሉም መክሰሳቸው ይታወሳል። ውድ የአፕዴት ኢትዮጵያ ቤተሰቦች ለዛሬ ያዝንላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።